नोता ताल लग रहा है बच्चा እንደዚህ ነው በቃ ማሻአላ
ማሻአላ ማሻአላ ይደል ታረተው በኋላ ለታመሙ በእናንተ እኔ አለሁበት እ ማሻአላ እሺ እሺ ማሻአላ እንግዲህ በጣም ደስ ለሚበርኩ ሰምተናል አሪፍ ድምጽ እንደሰማችሁ ምርግተኛ ነኝ በቃ በዚህ እንኳን ጨውደኝ ኢንሻአላ ሰዓት ቢለብያሉ ነው እሺ ወደ ቀጣይ ፕሮግራማችን የሚሆነው በለባልም ነው ወደዛ ከመሄዳችን በፊት እንደተለመደው በየፕሮግራሙ ማል ሰካሰካ እናረጋለን አንዳንድ ጥያቄዎች ብለናል ያሁኑ ግን ያሁኑ እስኪ ሁላችሁ ስልካችሁን አውጡ ስልካችሁን ላይ አውጡና የካርድ ስነ ስርዓት ኖረና ካርድ ለመውጣት ተዘጋጁላችሁ በፈጠነ መልኩ ነው እንድትመጣው ቁጥራው ቁጥሮቹ ዝግጁ ሆነ ተለይምባ ዝግጁ ልጀምር ዝግጁ ናችሁ እግሩን ልንገራችሁ አስቀድሜ በመሃል ቁጥሩ ራሱ ላልጠራው ይችላል ለምሳሌ 7 ከሆነ ከ6 ቀጥሎ ቢይን የሚሄዱ ቁጥሩ ራሱ ላልጠራው ስለዚህ ራሳችሁ ትነት ይጠይቃል ሲከተል መጨረሻ ላይ ያለው ዲጂት አመናገር በራሳችሁ ጉልት አስማማን ያስኬዳል አይደል ያስኬዳል ያስኬዳል እሺ ሊድ ወደ በመጀመሪያ Yeah.